أنا أستلني كبراتنا كبران تملكت تشاتين جوسين داهوس شو إنه تجمع رأي. يهزاريو يكبرن غرين كتكيت كويتا بولا أستوقع جوالو. غا شابر رامولا. أبدي لو هال غداي ساي مولا. يهزاريو يكبرن غداي أرتست. سلاشي دمسي انكوان ودا جوسي ان ذا هاوس شو بسلام متى بتمام امسغنالو جوسي غاشا برا مولا ما ناتشو غاشا برا مولا برغت ني علاقاتشو ما نندونو علاقاتشو سمي سمي سلاشي دمسي نو غاشا برا مولا كيت اندمتو ما نندهونو انيم راسي يفلكو نو سوم يفلكاچو نو انيم يفلكو نو يميمطوبت غيزينا يميتايوبت ساعات ما شين دون أي تابوك. ترى نديت متاعك شبر رام ولا ميلوسم. راساتشو ما تويان ندم سوم بيتي يام قاكو. أنت مستوديو أم قاكو تو جابوس ساتشو. مالتي ساتشو نا ملوك شبر رام ولا. أنا يمكن سلاش دم سيني. من هون مني يفضلك نو شبر رام ولا استري. سياميو عن ديت متاع. سياميو يمت أو نقدين ديت نو بحساب درجة دنجر. بزوك زي عند سم. هون هين سم ستانا سا. أنت سفروست. شماغد ليهونو أستوائيهونو سو مياستاركو سو مياغنانيو كهزانو كهتدلقو كهتدنشو كدهاو كابتامو كلهم سوغار تغنانيتو جواتا يميودو وينت بحاري عالاكو سو باندان سفروستن دزيانت بحاري عالاكو سو وچالو انا عون بزوجون سو وچغاشا برامو الله ستلاكو انا سفران دسو ينبرو دزيانت يلانو بزو سو وچ انا كلهم سو راسو مفلق عشو راسو كمينور بتكبابي كمينور بتسافر كمينور بتمندر انتو اوك النايا لاتشو عينت بحرية لاتشو سو اسم السلو راسو يفتر علينا بزا عينت منفس يمتو سو ناتشو انجي تاسبو بت بندزي عينت ملك اندي عينت سو بنفتر تابلو يتفتر عينا لمنا سموم سيمات عام جمبرا اندتا عمر هونو يمتا سمنو نا يا عند تأمره نيم التاسم يا تأمره ويتسرعون بزو نجروتشني يسر راسي متى بعدك على يا بحري يهبر تسب بحري هون النا خلينا بله ماتلو ساهون تبقى أي بحري عدلو كن كل كذي سنانا ساو يا ساو سفرات يوم ستي أمي جنيانة هون خلي بله لمالت وين مني فتر كت وين مني على كت بلو لمالت تنيش تجرا لنا اندز زينة منفس عدلو نجرنا ولا مالتنا بتأمل ميجر ماوني مراسي بتأم يتغنانيه نغير ياله نا سمح كله نمي مسلاچو يبزو بزو سوتچ كرارنا سلاشي فصم يمايناتطلو وداجوش ناتچو كرار انت اجي ستغبا منالباتم ليلا سوج كميغبا بتليه وبتوام دمصوام منوام يتليه هونو متسماونا استي انتنا كرار توقاچو مني مسلال ما نياستواوقاچو كرار انغدي سلا كرار سناورا بزو نغروچن اندناستاووس اندناينا እኛ ራሳችንን አመጣጣችን ሁሉ ከየት እንደሆነ ዛሬ እዚህ ደረጃ ላይ እንዴት ልንደርስ የምንችልበት ሁሉ መንገድ ያመጣናል እና ክራር እንግዲህ ባጭሩ ነው የሰገልጸው ምንድነው ስለ ክራር ስናወራ የኢትዮጵያ ዋና ትልቁ ታሪኩ በስነ ጽሁፉ በሙዚቃው በተውኔቱ በማህበረሰባዊ አናኗሩ የትም ቦታ በየገበያው በየቤቱ በየሰፈሩ ምናገኘው ነው ይሄም ደግሞ በየስል ክራር ስልህ ከሰሜን ኢትዮጵያ ብቻ ሳይሆን ከመሃል ሀገርም ሳይሆን ከምስራቅ ከምዕራብ ከደቡብ ክራር አለ ያሰራሩ መልኩና ይዘቱ ቅርጾች ትንሽ ይለያያል እንጂ ብዙ ግን ተመሳሳይነት ባህሪ ያለው ኢትዮጵያዊ ባህሪ ያለው በቃ ክራር ስንል ኢትዮጵያዊ ሆነ እንደመሰንቆ ማለት ነው እንግዲህ ክራር ያው ከድሮ አመጣጡም ጀምሮ ከበገናው ጋራ ያው አባትና ልጅ ሆነው ተሳስረው የመጡ ናቸው ይሄ ማህበረሰባዊ ጨዋታውን ሲገልጽ ያው በገናው ደግሞ ምስጋናን ይዞ ይመጣል መሰንቆም እግዚአብሔርን ምስጋና ያመጣል ክራርም ያመጣል በርግጥ ግን እነዚህ መሳሪያዎች ዋሽንግተን ጨምሮ ከብሮናታሙን
ሁሉ ጨምሮ እንግዲህ እነዚህ ኢትዮጵያ የሆኑ መሳሪያዎች ናቸው ግን ክራር በተለይ እንግዲህ ልዩ የሚያደርገው ነገር ቢኖር ምንድነው ህብረተሰቡ ውስጥ ሲገባ ህብረተሰቡ ታሪክን የሚነግርበት ጨዋታን የሚነግርበት የህብረተሰቡን ፍቅር የህብረተሰቡን አንድነት የህብረተሰቡን ጀግንነት የህብረተሰቡን አጣጣቃላይ ሆነ መንፈስ በዜማ ልክ እንደ ስዕል ጀርባ ሆኖ እንደሚታይ እሱም ከጀርባ ሆኖ ድምጾቹን እየሰጠ የኢትዮጵያን ኪነት በትልቅ ደረጃ ላይ ዛሬ ለምናገኘው ትልቅ ኢትዮጵያ ሙዚቃ ሀብት ንብረት ባለቤትነት ክራር ትልቁን ደረጃ የተጫወተ ነው። ስለዚህ ክራር እንግዲህ ያው እኔ ካባት የተማርኩኝ አባቴን ያስተማረኝ አዎ አባቴ ይጫወታል ክራር አዎ ክራር በጣም ነው የሚጫወተው አባቴ ብዙ ጊዜ በክራር ይጫወቱ ነበር እስቲ ስለሳቸው ነገርን ትንሽ ነገር ናው አባቴ ክራር በጣም ይጫወት ነበርና እኔ ያው እዛን ጊዜ ልጅ ነበርኩና እስከዚህ ሁሉ ነገር መርምሬ መጠየቅና ፍላጎት የማሳደር ሁኔታዎች አይታዩብኝም ግን ያው ስሰማው በጣም እንድሰማው ያደርገኛል ይጋብዘኛል ድምጹ ደስ ይለኛል የክራሩ ድምጽ ያባቴ የራሱ ዜማው ደስ ይለኛልና ግን ሲነግረኛ አባቴ ምን ይለኝ ነበር የሱ አያት ቅድማያቶቹ ሁሉ ፈረስ በፈረስ እየጋለቡ ክራር ይጫወቱ ነበር ፋኖ የሚባሉት ማለት ነው ይገርማል ፋኖ ክራር አጫዋት እንዴት ነው ክራር ሁለት አይነት አጫዋት ስልት አለው አንደኛው አጫዋቱ ግርፍ ይባላል ግርፍ ቤት ውስጥ ቁጭ ብለ ተጫዋታል እና ምናሉ አንድ በጣም የታወቁ ፈላስፋ ነበሩና ፈረስንና ክራርን እንዴት እናገናኝ ቢባላሉ አይ ፈረሰኛውማ ፈረስ ላይ ወጥቶ እንዴት ክራር ሊመታ ይችላል ሲሉ እንዴ እስቲ አሁን አንተ ተቀምጠህ ክራር ተጫወት ተባላሉ አላ ሰውየው ይገርፋል አላ ሲገርፋዩትና ግርፉን በጣም ደስ አላቸውና አሁን ግርፉን ትቶ ለመቃኘት ያረገ በእጁ እንደዚህ በዚህ በግራጁ ብቻ እንዲህ ሲመታ የሚገርሙ ክሮች ተራ በተራ እየተፈራረቁ ምታይ በሆነ መንገድ የሚሰጡት ተናጠል ዜማ በጣም አስደሰታቸውና አሁን ሲገርፍ አንተ እንደቅድሙ ተጫወት ይሉታል እሱ ደግሞ የቅድሙ ዜማ ማለታቸው ነው ብሎ ይገርፋል አንተ አይደለም አይደለም ቅድም ስታደርገው የነበረ ሌላ ዜማ እንደገና ሌላ ዜማ ይጫወት አይደለም እንደሱ አላ ከዛ አሰቡና አንድ ብቻ ስለነበረ በላንድ ጁን ያዘዋሉ አንድ ጁ ተያዘና በላሁን ተጫወት ተባለ በግራጁ እንዳለ ክራሩ እንደዚህ ሲያደርግ እንደሱ ነው ያልኳሉ ታሪያውን ስፈረስ ላይ ተቀምጠል ጓም ይዘህ ባንድ ጅ ክራር ይዘህ የፈረሱን ኮቴ እየሰማ መጫወታችን ሞይ ተብሎ ያ ፈረሰኛ እነቼ በለው ሄፋን አዋቂዎቹ ምን ይላሉ የለም ፈረስ ማራት ትግር የለው 3 ነው ይባላል የፋኖ አጫዋች ስልት ለምሳሌ ይሄ ማለት ነው ይሄ 1 2 3 1 2 3 1 2 3 ነው እና ፈረስ ስንት ትግር አለው ሲባል 3 ሲባል የሚገርመው ሰው ለአንዱ ትግር የታለ ሲባል አንዱ ግርማ ሁሉ ጊዜ የፊተኛውን አካሄድ ለመያዝ አንድ ባየር ላይ ነው የሚሆነው ይላሉ ስለዚህ ምንድነው የሚሉት ያለ ሶስቱ አመታት እንደኚ 1 2 3 የሚለው ሶስቱ ለፈረሰኛው ሲሆን አንደኛው ደግሞ ለመሬቱ ሲሆን 3 እና 4 ሲደመር 7 ሆነ ምቱ 7 በ4 እና 7 በ8 ጫውቶታል ማለት ነው ዛሬ የምቱን አመታት ማለት ነው አሁን ለምሳሌ ብዙዎቹ ሰዎች የሬጌ አመታት ይባላል ሬጌ ይባላል ሬጌ ገና ልጅ ነው ሬጌ 50 55 አመት ቢሆነው ነው ሬጌ ግርፍ ነው ያ ካን ቼበለው ወረቼበለው ታታራ ተራራ ትራታታ ተራራ ትራታታ ተራራ ትራታታ ተራራ ትራታታ ተራራ ይሄውን ይሄን ተከራረ ግርፍ ነው አሁን ለምሳሌ ሬጌ ሌላ ምንም የለው ግርፍ ነው እና እነኛ ጫዋቶች ግን የፈረሰኛው አጫዋት ስልት ናቸው የጃልሜዳ ልጅ ነህ ጃልሜዳና አከባቢው ደግሞ በጣም ብዙ የጥበብ ሰዎች የሚፈጠሩበት አከባቢ ነው እኔ ሳውቀው እንኳን በቅርብ ጓደኛዬ ኩኩ ሰብስበ እዛ አከባቢ ነው የምትኖረው ጃልሜዳ መወለድ ጃልሜዳ ማደግ
أنت لعلبة تتبابيوت يا رجوا استوات قال لك كبابي. جال ميدا عندي جال ميدا إميلو بهولت ترجمنا ميتايو جال مالت جوبز جال عند مالتنا يجوبز ميدا يسوي تال جان ميدا مالتنا مو يجان تراروشي يجان تلالك سمي الله شو سويش جان هو ميدا ميتنا برا جال ميدا يسال جان ميدا يبالال نعري من دناو ياو ميدانو ميداو ብዙ ፈረሰኞች በዛ ካባቢ ኖሩ ነበር ጥንት ፈረስ ጋላቢዎች በዚህ በባልድራስና በጃልሜዳ ማከል ይኖሩ ነበርና ጃልሜዳ ካባቢ ብዙ የሚኖሩ ሰዎች አርበኞች የነበሩ ሰዎች ነበሩ ቀድሞ ጀምሮ አርበኞች የነበሩ ካጼ ምኒልክ በፊት ካጼ ምኒልክም በኋላ እቺ ከተማ ስትቆረቆር ብዙዎቹ ሰዎች የኖሩት በተለይ ከጎጃም ከጎንደር ከሰሜን ከትግራይ ከተለያዩ ከደቡብ መጣው አዲስ አበባ ሲሰፉ ብዙዎቹ ሰዎች ያረፉባት ሰፈር ጃልሜዳ ናት ጃልሜዳ ውስጥ የጥምቀት ጊዜ ይጤሳል ጃልሜዳ የዛን ጊዜ ሳሩ በአጠቃላይ ተረቅጦ አቧራ ነው የሚሆነው እና ትግሪኛ አለ ጉራጌኛ አለ አማርኛ አለ ደቡብ ምል የተለያየ አለ እና ለም ያለ በቃ ቅለጥ ያለ ጨዋታ ታያለ ብዙ ጊዜ እና የዛን ጊዜ አንተ ልጅ ሆነ ብዙ ነገር ስታይ አይምሮ ውስጥ ብዙ የሚቀረጽ ነገር አለ እና ጃልሜዳ ስትወለድ የምትማራቸው ነገሮች የምታያቸው ነገሮች በራሱ ብዙ ነገር ነው እና ጃልሜዳ መወለድ ማለት ብዙ ለኔ ብዙ ነገር ነበር ማለት ለጃልሜዳ ደግሞ ያሬድ የሙዚቃ ትምህርት ቤት ቅርብ ነውና ለሙዚቃ ካለ ፍቅር አንጻር ያው ያኔ አባተህም ያስጀመሩና ታዲያ ያሬድ ገብተህ ሙዚቃ ለማጥናት አልሞከርከም አዎ እኔ ያው እንግዲህ አባቴ ነበር ያስተማረኝ ክራሩንና ከዛ በኋላ ስለ ቆይ ሙዚቃ ትምህርት ቤት ገብቼ አንዳንድ ዘዲያዊ የሆኑ ትምህርቶችን ለማር ብዬ ስገባ አቶ መላኩ የሚባል ነበር አሁን አሜሪካን ነበር እንጃ በህይወት ይኖር እንጃ ግን አቶ መላኩ አስተማሪ ሆኖ ሄድኩኝ ክራሪን ይዤ ክራሪንም የሰራው አባቴ ነው የዛን ጊዜ ክራሩ በጣም ደስ የሚል ክራር ነው እና ሰው አቶ መላኩ በጣም ገረመው እና ምን ልታርግ ነው የመጣው አለኝ አይ ልማር ነው አልኩት ትሞክራለህ አለኝ ከዛ በኋላ ፈራውና ትንሽ ዝም ብዬ ሞከር አርኩ አሁን መጣሁ ብሎኝ ሲሄድ እኔ በቃ ፍራት ይረቀቀኝና ራስ እየቃኘው በቃ ባቲ ምናምን እየቃኘው ስመታ እሱ ለካ ይሰማል አንድ ቦታ ሆኖ እና ሲገባ ሳይኝ እኔ ነኝ የምጫወተውና ተደናግጬ በቃ ግን እንደዛ ስጫወት ሰምቶኝ ዲ አንተ እንደዚህ የምትጫወተው ምን ታረግ መጣ አለኝ አይ እኔ ክራር ልማር ነው አልኩት አይ እንት ምን ክራር መማር ምን ያስፈልጋል በቃ ጣቶችናቸው ይሰራሉ ቅንጅቱን ለምዳል ከንግዲ ወዲ ምንም መማር ያስፈልግም አንዳንድ ነገር ላሳያልኝና አንዳንድ እነዚህ በቁጥር ቴክኒካል ነገሮች ዘዴዎች ምናምኖቹን እነሱን አሳየኝ አንድ ሳምንት ያህል ነው ዝም ብየርኩኝ ከዛ በኋላ ያው በራሴ ቀረው እንግዲ ያው ጃልሜዳ ማካ እንግዲ ያሬድ ሙዚቃ ትምህርት ቤት ነበር የዛን ጊዜም እድሉ ማጋጣሚውም ያችን ካቶ መላኩ ትንሽ ትምህርት ተምሬያለሁ በቀድሞ አጠራር ወሎ ክፍለ ሀገር ደሴ ከተማ አርቲስት ስለሺ ደምሴ መምህር ነበር ካሉኝ ጓደኞች ምን ነበር የምታስተምረው ወሎ ክፍለ ሀገር ተመደብኩ ደሴ ያው እግረ መንገዴን ጽፈት ቤቱ የወሎ ክፍለ ሀገር ጽፈት ቤት ትምህርት ቤት ጽፈት ቤት እዛ ስለነበረ ከዛ ነው የምንሰማራው ትምህርቱ ከዛ ነው የሚጀምረው ግን እኔ አስተማሪ ሆኜ መጀመሪያ ሄድኩት ዋጋ አውራጃ ውስጥ ነው ሰቆጣ ትባላለች ከተማ ከሰቆጣ እንደውም አንድ ቀን በበቅሎት ይላል የዛን ጊዜ እንደዚህ መንገድ አልተሰራም 3 ቀን ይፈጅባል ማለት ነው በበቅሎ ጥራሪ ወንዙን ተሻግረ ነው የጥራሪን ወንዙን ማን ያሻግረኛል አንቺ መናፍቄን ማን ይነግርልኛል ይያልኩ ጥራሪን ተሻግሬ ሰቆጣ ገባሁ ወይ ብላ ቢጠባት ወይ ብላ ጥራሪን ተሻግራ ገባች ላሊበላ ይያልኩኝ ወደ ላሊበላ ነው ወደ ላስታ ደግሞ ሄድኩኝ ያው የዛን ጊዜ ክራር ነበረኝ ጊታርም ነበረኝ ሁለቱን ይዤ ጊታርም ተጫውት ነበር ቦክስ ጊታር እዛን ጊዜም ጫወት ነበር ይገርማል ክራር እኔ አሁን ጊታር ተጫወት ስንት ዓመቴ ነው ግን ጊታር ልጅ አደባባይ ላይ ተጫወቼ አላውቅም ክራር ስለምወድ እና የዛን ጊዜ ያው ከወሎ ክፍለ ሀገር ወደ ሰቆጣና ጥላላ አዚላ የምትባል ሀገር አስተማሪ ሆኜ ሄድኩኝ እንግዲህ ሰቆጣ ስመጣ ማስተምሮ የነበረው እንግሊዝኛ ነበር ባቢውቱ ጊዜ ብዙ ወጣቶች ይገረፋሉ ይታሰራሉ እንደውም አንተ ስትፈለግ ነበርና በጣም ተፈልገ ጠፋ ከዛ በጣም የምትወዳት ታሰረች ተዋንተ ማን ነገረኝ ነው አው ክራ ሙዚቃ መሳሪያ ክራሩ ጊታር ነበረች ጊታሯ ናት የታሰረችው ያው እኔ ሶላ ማለት ነው ጊታሯ ታሰረች እሷ ታሰረችበት ቦታ ላይ ጠፍቼ እንደገና ታያስኩኝ እኔም ታሰርኩኝ
እኔ ግንቡን ዘልዬ ወጣው እሷ አዛ ቀረች ለምን ይዛታል ወጣው እንዴት አርግ ራሲንም ይዤ መውጣት አደገኛ ነበር እና አይቻልም ነበር ተመልካቾቻችን የዛሬው ጆሲ ኢን ዘ ሃውስ ሾው እንግዳችን አርቲስት ስለሺ ደምሴ ነው ስለሺ ደምሴ ጋበዘንን ሙዚቃ ተከታተልን መለሳለን መልካም ቆይታ في هودي هنا صلى في هودي هي وتنات شرسن هنا صلى في هودي هي وتنات شرسن بدرك انجرى مبلات يعلم مركو ያል በላች ይቅርቶሃል አንድ ሰው ይቅርቶሃል አንድ ሰው ይቅርቶሃል አንድ ሰው ይቅርቶሃል አንድ ሰው እንደ እንጦጦ ማርያም እንደ ግሸ ማርያም እንደ ላሊበላን እንደ አክሱም ጽዮን እንደ አክሱም እንደ አክሱም ጽዮን ሰላሚያት ልምጣን አይንና ጥርሷን የተሳለሚያት ልምጣን አይንና ጥርሷን የተሳለሚያት ልምጣን አይንና ጥርሷን ትዝታሽ ረቂቅንን ያለ ጊዜው ደራሽ ትዝታሽ ረቂቅ ያለ ጊዜው ደራሽ እኔ ምን አውቃለሁ ሰው ጠላሁ በጭራሽ እኔ ምን አውቃለሁ ሰጠላሁ በጭራሽ ሲያመኝ ሲሳቅብኝ ሲያስጨንቀኝ ኖሮ ሲያመኝ ሲሳቅብኝ ሲያስጨንቀኝ ኖሮ የምትስማማኝን እናገኘሁ ዘንድሮ የምትስማማኝን አገኘሁ ዘንድሮ አርቲስት ስለሺ ደምሴን የሙዚቃ ቪዲዮ ተከታትለን ተመልሰናል እንዴት ነው ያለው ደግ ነኝ እንግዲህ አሁን ያው ከጋበዘናቸው በኋላ ወዴት ነው የምንሄደው ማለት ነው ከሀገር ልትሰደድ ሞከርክ ከሀገር ለመሰደድ ስትሞክር ያው ጊዜውም በጣም ከባድ ጊዜ ነው እስቲ ያሳለፍከውን ወጣ ወረድ ንገረኝ የት ሀገር ስንሄድከው አይ እኔ እንኳን ከሀገር ልሰደድ አልሞከርኩም እሱ ስደቱ ሞከረኝ እንጂ ሱኑ እንጂ እሱ ጋር ለብኝ እንጂ ያልጋለብኩት ያው የግድሱ ወደኔ መጣ ያው እንግዲህ ወሎ እንደነበርኩኝ ከዛ በኋላ ነው ስደቱ በዛው ነው ሄደው ራያ የሚባል ሀገር አለ ራያ ነበርኩኝ ቆቦን ይዘ አላማጣን ዋጃን ይዘ ከዛ የራያን ሜዳ እኔ ጃር ሜዳ ነው ያደኩት እንደዚህ ነው የሚሄደው ሲሄድ እንደዚህ ነው የሚሄደው ምለ ያው መቼም እግር የሚያልቅ ቢሆን ኖሮ የኔ እግር አልቆ አንገቴ ጋር ይደርስ ነበር አላልቃል እንዲያውም እየረዘምኩ መጣው የእግር ሶል እንደ ጫማ ሶል ቢያልቅ ኖሮ የኔ እግር አይኖርም ነበር እዚህ ጋር ይደርስ ነበር አሁን የራያን ሜዳ ይሄ ሌላ ትልቅ ታሪክ አለው ራያ ሜዳን አልፍና የዞብልን ተራራ ወጣለው ለሊቱ ሙሉ ሲሄድ ነው ያደርኩት የዞብልን ተራራ ወጥቼ ራማ ኪዳነ ምህረት ትባላለች ራማ ኪዳነ ምህረት ስር አድርና ኪዳነ ምህረትን ተሳልሜ አፋር ገባው አፋር ኖርኩ ከዛ በኋላ እንደገና እየተመለስኩ እዛ አካባቢ አንድ አመት ከምናምን ብቻ ከራያ ዞብል ከዞብል ራያ እያልኩኝ እየተመላለስኩኝ እዛ አካባቢ አንድ አመት ከምናምን ያህል ቆየው
عقاد أمي والتمشى من البركة زابو حالا نمجري بأفار برهارجي ودي جبوتي قبل عندي تشالك ويا الكرار قلن سدات المجانون اي كرارين يجالو يزانجزي كرارا ملسو جيتارين يتاسرتشو جيتارونا يتاسرو جيتاروا تاسرتش كرارا عالج يناو كرارا مزاو قطروس تنو يتسرو يوني سانا متان قودا متان زاو سرنانات سوان ويجي اندامت كسواغار عبريس ملالس وداو ديسل سوان ويجي نو جبوتي قبل ياو جبوتي سقبا عام برهاس لنبرة ياو إذا دمبرو لا يصدر صدق مو تلك فتشا على تلك نجار على تشات إذا برا على تشات بعدو جينغ بافر نمسلي زانجزي أو زغرين غفرين أنا ما تمسك نور ياو ينسون على قانقا قانقا فارينيا تشيلنا برا فارينيا تشيلنا قانقا فتانا أنت قانقا ده أنا فراريكي فرا فاريكي أنو يعني نيا ورهويني كذا جبوتي جباو جبوتي إنجليخ إذا صدر يا مجمع رأيت هاي نقدر بنور كرار نمبر. نا كرار ميتش أوت سو جبوتي قبل تارسي باريز أنجزي وده سمانية شيء ميون سدة ثانية نمبر. جبوتي يا مجمع رأو فلسات مالتهم. يا مجمع رأين سيدي سارة. كذا والله عندنا وقت أول تانية وقت سوس تانية وقت آخر تانية. أربعة تلبم سارة. أربعة تلبم. مني هلا مت كويتة أنا أربعة تلبم تيس. عندامت كتقول هلا نكويوت. عندنا نقركني يا مجمع رأي البمن إذا سارة أربعة تلبم وتشال سارة. ያው ጅቡቲ መቆያ ነው እንጂ መትወርበት አይደለም ያው ሁልጊዜ ስደት መንደርደሪያ ነው ጅቡቲ አይነት ሀገሮችና ከዛ በኋላ ወዴት ሄድክ ከዛ ወደ ፈረንሳይ ሄድኩኝ ባህር ነው ሄድከው ወይስ ባየር ነው አይ አሁን ሄድኩት እንኳን ባየር ነው ሄድኩት የመጀመሪያ በረራዬ ማለት ነው ከበቅሎ ከግመሉ ከግሩ ምናምን በቃ ፈተናውን አልፋል የሴቷን ፈተና አለፈ በደና يسدّت فتنة الفعل بدنها تبيجي بايروبلان تسافري باريس قبّاو واو باريس رمو بطعم دسميل كتما تاوين باكا ملنگري يتاي أفريكا وطاك جبوتي كتبيا كاديسابا وطاك كزوبل وطاك كرايا وطاك باريس قبّا مالت تقمو ليلا عينت وميثاني عدلو بانت فترنت بانت رقمو يا قوان قواتلوتا فرنسا نياس چلا اللو بياس بالو لمدها لنگري باريس قبّا Bonjour, mesdames. Je m'appelle Sedachi. Je suis ici avec Jossi aujourd'hui. Nous avons le programme qui s'appelle Jossi dans la maison. Jossi in the house. Merci beaucoup. Tamam da silal. Tergumun alaikum. Min malat. Zare ziyallenu ke Jossi gar no yallenu. Na bazi program lay Jossi in the house bemilo program lay no yallenu na. ዛሬ የምንገኘው እዚህ ነው ነው ያልኩት በጣም ደስ ይላል ምክንያቱም አንድ የፈረንሳይኛ ማስተዋቂያ አገኘው ማለት ነው በጣም ነው ማመሰግነው ፓሪስ እንግዲህ እኔም አንድ ጊዜ ሄጃለሁ ፓሪስ በጣም ደስ የሚል ከተማ ነው ደስ ማለቱ ብቻ ሳይሆን በጣም በርካታ በተለይ ጥቁር አፍሪካውያን የሚገኙበት ብዙ የጥበብ እና ይሄ የፋሽን ከተማ ናትና እዛ በቆየበት ጊዜ ምን ያህል የሙዚቃ ስራዎችን ሰርታል ምን አይነት ስራዎችን ሰራ እዛ ስገባ በጣም እንዳልከው ያው ሰሜን አፍሪካውያኖች በብዛት አሉ በእነዚህ በፈረንሳይ ቅኝ የነበሩ አገሮች በሙሉ ማለት ይቻላል ይገርማል ፈረንሳይ ውስጥ ብዙ አፍሪካውያኖች አሉ ሞሮኮ ቱኒዚያ አልጄሪያ በሙሉ እነዚህ ሰሜን አፍሪካው በሙሉ እንዳለ እስከ ወገብ አፍሪካው ታች ድረስ ሌሎችም አሉ እና ፈረንሳይ በተለይ ፓሪስ ውስጥ ብዙ ሙዚቃ ተሰማለ በተለይ ሰቦይ ውስጥ ነው የምትሰራው ባቡር መሬት ስር ነው የምትሰማው ውጭም ስታየው ብዙ ሙዚቃዎች ይካሄዳሉ እና እኔም አጋጣሚ ሆኖ እነዚህ ከምዕራብ አፍሪካኖች ከብሮ ከሚጫወቱ ከምዕራብ አፍሪካኖች ጋራ ብሬ የሆንኩኝ ከነሱ ጋራ ክራር ይጫወታሉ ሰቦይ ውስጥ እና በጣም የሚገርም አዎ ሰቦይ ውስጥ አዎ ሰቦይ ውስጥ አዎ ክራር ይጫወታሉ የሚገርም ዛ በቃ ይገርማቸዋል አይ ነው ብዙ ሰው ጊታር እናም ይዞ ነው የሚጫወቱ አዎ ክራር ታላይ ክራር ነው እኔ እና ክራር ማለት በቃ ምን አልፋ ምንም እንደው
سجانا أتنتونا نال مالت شال نا كراري نجي زاي جوت هالو كذا وانا كونسرت زوجي تولا زجاجو يراسين يراسين كونسرت يراسين كونسرت سان جيرمان دي بري مي بال بوتال سان جيرمان ذا زوجي تونا زجاجن كذا يهونو مراب افريكانوش نبرو برازيليانوش نبرو كنا سوغار عند لايون جوت هالن نازان جدي بقى يوبت باندامت تاكل ودا وكلت عمت قدما يهل ያውዘ ትምርት እየተማርኩኝ ሙዚቃ እየተጫወትኩኝ አንድ ሶርቦን ዩኒቨርሲቲ የሚባል አለ በጣም የታወቀ ዩኒቨርሲቲ ነው ያው መቼም ምኞት አይከለከልም እገባለሁ ብዬ ሄድኩኝ እዛ ሲሄድ የሙዚቃ ትምርት ቤት ነው ወይስ አይደለም በቃ ዝም ብሎ ዩኒቨርሲቲ ነው ማንኛውም ብዙ እንትሮች ያሉበት ነው ከዛ እዛ ሄጄ እዛ ዩኒቨርሲቲ ለማስገባት የሚያስችል የቋንቋ شلو تحصل على برين، على تقبل وينم، بعد قط أمي أو أمريكان أجر، تيجي كسل نبرة أمريكان أجر فيزا عنيه ولا أمريكان أجر هيك. يثنو مجمع مريرك أو أمريكان أجر يتستيت هيك. مجمع مريس جبا كفرنساي فلادلفيا نيجا بود. مجمع سو كاغروسي وتأ هولم سو كاغروسي صدد، يا ويتاش على نورو في اللجامنو، غريانته وتأ بتمن قدي راس مكنيات الله. الزاك جباه بوالاجن ياو. نورول لما استأكل بسبب لما ردت مليون شلال بتلاقيه سراوش لاين أو ميسا مارونا أنت رمو موسيقى أنت وداله زاغر ستكابا مجمع مرة سرها وسرها من دنوستي مجمع مرة في لادلفيا سكابا من دنو ما درجو بيجي ساس بقى موسيقى أنا غني سموت لي لانا قبل موسيقى كم مجمع مرة بفيت من مي ما بصل لم دوس هاي نوره شيف رنج بلا يو نبتها تكتر حال نيسا موت شو بحالا بحالا المطانة برا يو قدي نقرها لو سو نبيت نبتا نقرو يو قدم ندالكو يو موزيك او يعني يو كرار امريكان اقرو ستهيكي كرار تيج او تيين دا موزيك يو نالو يميل تونو ميل لنجم نابك اكن من دينا مسهراو كرار باليج او دا موزيك عالمنا عالم مارم بيي عصب كنا يزانجزي موسيقى تمشي تقبع. Temple University بالال في لادلفيا أنا تاوق University نو. Downtown Temple University بالال إذا محل كتما أنا من أوروبا سفر ساوس في لادلفيا كابي نو. ما كام ده. كرارن نجيتارين إذا بند جديد تقبع لي أسرع سلام سديكا يقر من غير نو. نا زاقة باوزا سقبع. أستماري. مجمرة أقول لك مجمرة بمجمرة بمجمرة ESL ميبال تمرت مغبات على بي ESL مالت كوليج نو كوليج تقبالنا ESL ميلو English as a second language ميلو يكرتا انجليزي نا لولت تنيا قوان قواتشو اللو هنو ساوش يميسا تمرت نو يقد انجليزي ناون اند انجليزي ناتان اغار وچو ممار على بسل ميلو اندامت اصلا تاكفل بتجرس من بتدهون ازاي قد مغبات على بي كزاو تمبل يونيورسيتي هجي جيتار سمار ያው ጊታር ዘው ትምርቴቱ ስላለ የራሴ ጊታር የለኝም ዘው ትምርቴቱ ስላለ ሱ እየተማርኩኝ አንድ ቀን ክራሪን ይሄድኩኝ በትርፍ ጊዜ ይዛለምን ለምምዳ ላርግም ይሄ ክራሪን ይሄድኩኝ ልክ ክራሪን ይሄ ዛ ስጫወት አስተማሪ መጣ አስተማሪ በጣም የታወቀ ነው ጆ ዋልተን ይባላል የፊላደልፊያ ፊላርማኒክ ኮንዳክተር ነው በጣም ትልቅ ሙዚቀኛ ነው የራሱ ሙዚቃ ስቱዲዮ አለው ከዛ በኋላ ይሄን ክራር ሰምቶ በጣም ገረመው እንዳቶ መላኩ ሆነ ማለት ነው በኋላ ምንድነው የመሳሪያ ስሙ አለኝ ክራር ዲማ ልክ እንደ የፈረንጆቹን ሃርፕ ይመስላል አለ እስቲ ተጫውታለኝ በዚህ ያረኩኝ ዜማ ያረኩ ስጫውተው ጊዜ በቃ ሰውዬው በጣም ተደነቀ ተገረመ እንደዚህ አይነት ዜማ ቀላጼ የሙዚቃ አይነት አልሰማማ እሱ ያው የሚያቀው የመራብ ሙዚቃ አንም የሚያቀው በተለይ ደግሞ የክላሲካል ሙዚቃ ነው እሱ እንትኑ በጣም ገረመውና ከዛ በኋላ ለምን ሙዚቃ ለምን ሪኮርድ አታርግም አለኝ ምን ማለት ነው ሪኮርድ ማድረግ ስል በቃ ሪኮርድ አርገ ሸክላ ምናምን እንደዚህና እንደሌሎቹ ሙዚቀኞች እና አሁን ከአፍሪካ ትላንትና ወጥቼ እዚ አሜሪካን ውስጥ ሸክላ ለሰራ ነው ምንድን ነው ይሶ የሚቀልድብኝ ነው ሊያሾፍብኝ ነው ምናምን ብዬ እንዴት ነው እነተ ነው አልኩት አዎ አለ ሸክላ ማለት መስላት ይችላል ነው ገብቼ ስቱዲዮ እንደዚህ ሙዚቃ ተጫውቼ ዘፈን ምናምን እንደዚህ እንደማየው በሸክላ ላይ ምናምን እንደዚህ ዘፈን ሊሰማ ይችላል አልኩት እንዴ በደንብ አርጓለኝ
ترام دوم يسفل جوز لوك زي تنش برنوال من يهال برنوس لو مجب مراستو يوم نعمل هني نعمل وده أسرع سوستشي دولار أسرع سوستشي دولار على الملد ليه أسر دولار اللي جيبي زانزي عن بسنا هني دولار ما جينيو بيجي ساسب بكرير منهم نقدر نسرع تي اللي بيجي إيه كونه هني أسرع سوستشي دولار ما جيت على بيجي بيجي أهون غازيت أما يتجمر غازيت أي أغلب بدكو أمريكانوس غازيت أوسطنهم سرام متاعينيو غازيت أوسطنهم بملو classified ملال زاست جبانا شوفير سانة تابي تراكي منامن ديت ما تاينت إسرائيل ديت ما تالو سون يرك منامن سون تاسمر الناس سون ملك ملك تارجنا كذا سلك يدا ولكنه سلام بسلكنه لذي نزي أبيت نزي أنا سرال لذي غازت عليه كأنه برا ومنامن شلو تالو زينا بق أنا زينا تارجون جي زمبلة تنستك بقري يقعد تنك سرال لي يتعال تل يا وزاس غازت عليه تعال سلك تقول عليه ما يلو حال تير عليه انتبه تارج عليه سرال تاجين يال كذا بحال أنا هون يسرعون مريج أساي أنا شوفير مونا تشيلي مني حساب شو مونا تشيلي من تزي أنا نقرأ مونا ميتشل ومن دنو منا من بيجي ساسب فرنسا هي أقام قايم ميتشل مجب يمجب مسرات تنش لمدي على سو يميل أيون أنا هون أيوت فرنسا أقام قايم ميلونه كذا بحال ماريو توصيلنا نا ردات مجب سري تبعكنا يا عندي دفرنا تسمعوا جاهزنا من سرقوت هذا لا مموكر على كارتشال كويا يسوت دنيا لينجي من على التأثر على كنا لا من على الموكر بيجي هيركوين مس سوزانت بارالي سيدي يا زوالا أوه سوي لي بيان فيني مسيو أبو بالي فرنسي على جستردي ده بدم بال كنا ويبين سيو على كوا كاكسون تقارا زعنتي نين بتأم يا تقولي هذا لهم يا رادا ليج يلاين يا رادا ولا هذا أبو هادا سيدي يا سيتاب سرا لكن سيداب سرا يجرب أشي غير كله بثري ست شكم أست شكم تقدر سلهونه هن ما رجع دبارة شو كذا ولا مدري ما أسفل قبل سوالف زي سيداب سرا لكن كذا ولا بو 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 كنا نزفنا نيجري وترني من عارفة سيداب بينساس نكوا سيتيو أوه ترو جرب هذا ترو جرب هذا كم سرا تشيله تبارك وهم نجلب سستين يا نزيه مجب سريو شو لبس ستاين سون أرجي بارنيتا ون أرجي نشو لبس لبشة زاتا شو إني راسي بمستوى سايو كات تبي كسر نل راسي سار ما تبغى مارك يسوى هوني فرنج مجب سار على لبيج أمريكا أنا كلوس ندوم أنا نتام مرينا بيج راسي بتام أكارم سريو هون كني ترى ما أسفل لكن أنا راسي كاني هون دي نو سكابا ميس ميلو نجار مسمات ميارك تون نجار مايت يسمى مايت لك بقوارو بكل ب أسانسر والتحوي ما توال تبلو سلك ترى ولا لا شو بمول وزا شيفو ما توال شيفو ردت شيف ما تا تبالة دنكيم كون رد لوم سلام منا لون وانا وشيفو لو سرعتنا وناس توا وكوني عون ياس توا وكوني يان دان وني ياس توا وكوني دمسنا مسامع سالاد سيلو سالاد إنديت نمسارع ليفر ساندويتش سيلو ليفر ساندويتش منا منكر هامبرجر سيلو بجاء جوروي بقى موسيقى هون أهون كتوا وق وهلا يتوا وق يالله سالاد سيديو ست سرا آياتال ميكرم تريون تامات عليك سوست نيجي تناني سانو تشالو تات تاتاس كم تاليش سدس تاتاس كم تاليش زيكا سالاد على زيكا تيماتي متكورا رت على زيكا أوليف على زيكا بارسلي على نزين نزينا غرو تشالو من دونم تارجو كون تري يارجج متجمع برا سارو بكارج وهلا تيماتي من كذا وهلا بيعلن أوليف كذا وهلا بارسلي نم تارجو نا باند تري لا سدس سالاد مسرات شلاد سنين ده قبّاونا كفيته يانن سالاد سسارة يجاتب يسارو أمور سمان ليفرسانديوتش ليفرسانديوتش ليفر ليفرون من دنيا رأو كفي زروس لا تانا ورقتهم لا تلا تارك الناس يقول لا نتيجة أبسنا كزيشون كورت على زاري أفسد بيت الناس ويا ما سالك زون جلات أمنا من رقنا دابون يسنا تكنا زاك بيت تطب ليرقنا سارو كز زاك يرقنا زوس ليرقنا ليفرسانديوتش ليفرسانديوتش بلوات بانك زي أو بزول ليفرسانديوتش تزاز نبرو كسا ليفر ساندويتش هون مسرات شلال علي ده برغت ك كذا وار ياچين ايغواتن عند جزي كوبي نه كله نغير زاله شنكورت منامن منو ادزا تا تا تشس بيو بيو صاو برجر برجر تشيز برجر منامن بيبارو دي يسمع يغير مال بارات قننا بامس قن باند سامنت وست ياندانون سما اوبيس غبا دكمو من ارغالو كلسا غبا د ورساندويتش انديت اندنبر فطنتي انديت اندنبر انديت كسورن دمسكسك انديت تشيزو من يحل غزي مقويت اندالبت منام نزي نزي نغروش ميغرمن سامنت ولا سامنت سو سامنت سيون بقى سراون اوقوت كذا هو غوبزنا منام انت بالكوني
ميغرم عند عمت كمان سر وده هاي سبات منامن شي دولار عن يوم علن كذا لك عند عمت سيهوني هير كنا ميسوزان سرعتين يوتشون هلو سمول نجارات واركواتشو انا بتفتر روي موزيك اي ياني اندازي عانت مقب سريتش مالاوك چگر بكي بي اسبلال چگر بكي بي اسبلال انا چگر ازيه با ساندويش اسبلال چگر سرون انتا قامتاو ساندويش اسرع يعني سرائي مان نبرم يعني هون لريكوردين يمي اسفل غنزب نبرا اگن شارلونا مي سوزانن سلام بلولين ترولين يالك مي سوزان ساوچو بارلو بس مي سوزان بتام بتام ترو ساونش اگزابيري ستش اگزابيري باركش دجوچو مي دگو اگرو مي دگ بيتو ميل ما بيه مرقي اولو سرع تيا برين بقالي نجي وطاو جي اتين ترشا سامنت دموزي نجي هون سلك دولكو سلك دولكو ناتو جو والتنگا دولكو نا هون تزاقاتي شارلو عربوت كامت بوالا اه تزاقاتي شارلو عربوت كزاوالا ادراشاون ستن مارلتن نيو جيرزي بالان مارلتن نيو جيرزي كانيكا فلادلفيا اني اللوبت عند اربع ديقا منغدي هونال ماكينا ينه دايركوين اقالم بالچ اكاوستنو ميغرم بمولو طرناچو pine land ይባላል ያ ሰፈር የፓይን የጥድ ሰፈር ነው እና እዛ ነው ስቱዲዮ ያለው እዛ ገባው ከዛ በኋላ ስቱዲዮውን አሳየኝ አንድ አንድ ለመምድ አደረግን እኔም ዛክራሪን ፕራክስ አድርጌ ዛን ጊዜ ነው እነ ጆርጅ ቤንሰን እና የታወቁ ዘፋኞች እዛ አካባቢ ያገኙዋቸው እዛ ስቱዲዮ አካባቢ ያው በጣም ይገርም ነው እና ግማሾቹ መተው ክራራይ ተዋያቁም ክራሩን ሲጫወት ምንድነው የአፍሪካ ኦ አፍሪካ ሀገራችን ይላሉ በቃ ጥቆቹ ደግሞ በጣም ስሜታሞች ናቸው ከዛ እዛ ገብቼ ማልተን ኒው ጀርዚ የመጀመሪያውን አረንጓዴ ምልክት ያለውን የጥድ ምልክት ያለውን ሸክላ በጣም በጣም የተለመደ ሸክላ ነበር አረንጓዴ ነው እንትኑ ምልክቱ መሃሉ ላይ በጥቁር ጥድ አለች እና ፓይንላንድ ሬኮርድስ ይላል ስሙ ነው እና እሱን ሸክላ ሰራው ያንን ሸክላን ከሰራው በኋላ ገንዘቤን ከፍዬ የመጀመሪያ ጊዜ ወደ 800 ሸክላዎች ሰጠኝ ያንን እጄ ዝግጅት አዘጋጀው ሎስ አንጀለስ በረርኩ ክራሬንና እነኛን ሳጥን ሙሉ ሲዲዎችን እጄ ለምን በዛ ሰዓት ብዙ ኢትዮጵያን የሚኖሩት ሎስ አንጀለስ አካባቢ ነበር ማለት ነው በአጋጣሚ በቃ ፖሊሽ ኦዲተሪየም ውስጥ ዝግጅት አንድ ሰው አዘጋጅልሃለሁ አለኝና አዳራሽ ያዘ ፖሊሽ ኦዲተሪየም ውስጥ እዛ ሎስ አንጀለስ እዛ በኋላ እዛ ዝግጅት አዘጋጀው የመጀመሪያ ኢትዮጵያዊ ዘፋኝ ያውም ያኔ ብሶት ሀገር መልቀቅ በነበረበት ጊዜ የመጀመሪያው ሰው እኔ ነኝ ያንን ሸክላ ይዤ በቃ የነኛ ብሶት ዘፈኖችም አሉ እነዛን ይሄኛው ግን የስለሽ ትዝታዎች ነው የሚሉት ብዙ ትዝታዎች አሉበት የተለያዩ ትዝታዎች አሉ የሚያስጨፍሩም አሉ ያው የተለያዩ ቅኝቶች አሉባቸው ነበሩ ለመጀመሪያ ጊዜ በአሜሪካን ደረጃ ምን ጥሩ ስቱዲዮ ነው የተሰራው እዛ ሸክላው 11 ዶላር ነበር አበሻው በቃ 20 ዶላር እያመጣ 20 ዶላር በሙሉ ገዛኝ ያንንም በሙሉ ሽጬ ሸው አሳይቼ የመጀመሪያ ጊዜ ብዙ ብር አገኘ አንድ ሙዚቃ አንጋብዝና ተመለሰን ደግሞ ኒውዮርክ እንዴት እንደነበረ ተነግረናል ባንተ ግብዣ ይሁን የሙዚቃ ግብዣው የግርማ ገመቹ እንግዲህ ተመልካቾቻችን የተካተላችሁ የምትገኙት ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ ነው የዛሬው የክብር እንግዳ አድርጌ እዚህ ጆሲ ኢን ዘ ሃውስ ሾው ላይ የጋበዝኩት አርቲስት ስለሺ ደምሴ ወይም በቅጽል ስሙ ጋሻ በራ ሞላን ነው ከሱ ጋር እየተጫወትን ያለነው በጣም ደስ የሚል ጭውውት ነው እያደረግን ያለነው ከጥቂት ቆይታ በኋላ ደግሞ የሙዚቃ ግብዣ ጋብዘን እንመለሳለን መልካም ቆይታ ከዚህ ጋር አብረን ሰጥተን አንደኛ
ተመልካቾቻችን ከሙዚቃ ግብዣ ተመልሰናል። የዛሬው የጆሲን ዳ ሃውስ ሾው የክብር እንግዳይ ከአርቲስት ስለሺ ደምሴ ጋር ያደረገን ያለነውን ቃለ ምልልስ እንደምትከታተሉት ነው። በጣም ደስ የሚል ጨዋታ የሚችል አርቲስት ነው እንግዲህ እንደሚታወቀው ያው ስለሺ። ስለ ኒውዮርክ ለናውራ ነበር ቀደም ሙዚቃ ጋብዘን እንመለስ ያለነው። ኒውዮርክ እንደሚታወቀው በአለማችን እጅግ በጣም ከፓሪስም በተሻለ የጥበብ ከተማ ናት። ኒውዮርክ ደግሞ የገጠመህን ደግሞ ያለስቲ ኒውዮርክ ስትገባ በጣም ሚገርም ነው። ኒውዮርክ እና ባጋጣሚ ደግሞ ያንን ሸክላ ሰርቼ ስለነበረ አንድ ሙዚየም ውስጥ ሙዚቃውን ሰምተውት ተጋበዝኩኝ እዛ ኮንሰርት እንዳረግ ዝግጅት እንዳረግ እና ኦልተርናቲቭ ሙዚየም ይባላል። በጣም የታወቀ ሙዚየም ነው። የተለያዩ ዓለም አቀፍ የኪነ ሰዎችን ይጋብዛል እና የዛን ጊዜን የተጋበዝኩ እና እዛ ምጫውተው የነበረው ምንድነው አንዳንድ የኢትዮጵያን ታሪኮች ተረቶች ዘይቤዎች ፈሊጦች እንቆቅልሾች እነዚህ ነገሮች ከሙዚቃ ጋር ያያያዙ ነበርና ምጫውተው የነበረው ይሄን አይነት አቀራረብ በጣም ልዩ ከመሆኑ የተነሳ ከጎኑ ደግሞ ምንድነው ምጫውታቸው ሙዚቃዎች አንድኔ አንድ ክራር ሆነን እግሬም ከበሮ ይሆናል ጣቶችም ሌላ ነገር ይሆናሉ እና ራሴ ብዙ የተቀናጀ አንድ ትልቅ ቡድን ይመስላልና ያንን አረግና ደግሞ ህዝቡን ተጠቀምባታቸዋለሁ። ህዝቦቹን አንዳንድ ግማሾቹን አመታት ስለተሰጣቸዋለሁ ግማሾቹን በዚህ ድምጽ ላቸዋለሁ ግማሾቹ ደግሞ ዜማዎችን እንዲሉ አረግና እኔ የገባው ይወጣው ከሚኖሩ ሰዎች ጋር የሚቀርበው አቀራረብ በጣም ልዩ ከመሆኑ የተነሳ ተጋባዡንም ሰው ሁሉ የሚጋብዝ አይነት አጫዋት ስልት ነበር። ስልቱ ትንሽ ለየት ያለ ነው እና በጣም የሚገርም ነበር እና እዛ በአንድ አመት ውስጥ ከተወዳደሩ ሰዎች አንደኛ ወጥቼ ኦልተርናቲቭ ሙዚየም አለ እና አንደኛ ወጥቼ የመጀመሪያ 3 አፍሪካኖች አንደኛ ሁለተኛ ሶስተኛ ወጥተን ማለት ነው። አንደኛው ከዚምባብዌ ነው ዱሚሳኒ ይባላል። ሁለተኛው ጂሞ ኩያቴ ይባላል ከሰነጋል ነው የታወቀ ኮራ ተጫዋች ነው። ያኛው ኢምቤራ ተጫዋች ነው እቺ የኛ ሀገር ቶም ነው ያ በጋምቤላ አካባቢ ብዙ ዘመን ነው ያ ደሞ በጎርድ ነው የተሰራው እና ሶስታችን አንተ በክራር እኔ በክራር እና በደምጽ ሶስታችን ተመርጠን ካርኔጊ ሆል ማለት ምናልባት ለመጀመሪያ ጊዜ 3 አፍሪካኖች ለመጀመሪያ ጊዜ የተጫወቱበት መድረክ ነው። ካርኔጌ ሆል ማለት በአለም ከታወቁ ትልቅ የሙዚቃ መድረክ አንደኛው ነው። በጣም የታወቀ ነው እና ኒውዮርክ ታይምስ ላይ ወጥቻለሁ። ፎቶግራፊ ኒውዮርክ ታይምስ ላይ አይደለም ለመጀመሪያ ጊዜ ይመስለኛል ኢትዮጵያ የሚቨን ኒውዮርክ ታይምስ በዛ ሰዓት በጣም ብዙ ጊዜ ነው ብዙ አመት ነው ስንት አመት ይሆናል ይሄ አሁን ምልህ እንግዲህ ወደ 25 24 አመት ይሆናል። በጣም ነው የሚገርመው እና የለም ኒውዮርክ ታይምስ ላይ ምልህ ይወጣም የለም እንደዛ ነገር በዛን ጊዜ ማለት ነው። እና ከዛ በኋላ ኒውዮርክ ታይምስ ላይ ወጣሁኝ ካርኔጊ ሆል ዝግጅት እንደማደርግ ሶስታችንም ወጣን እና ርዕሱ ምንድን ነበር የሚለው አፍሪካን ኦን ትሪፕል ብሪጅ ነው የሚለው። አፍሪካን ኦን ትሪፕል ብሪጅ የሚሉት እንግዲህ አፍሪካዎች በሶስት ድልድዮች ምላቸው ሶስት ሀገሮችን ነው ኢትዮጵያን ዚምባብዌንና ሴኔጋልን ነው። በዚህ ላይ ያው ምንጫውታቸው አሁን ኮራን ስታዩ ራሱ ብሪጅ አለ ራሱ ድልድይ አለ ከሱራ ክራርም የራሱ ብሪጅ ብርኩማ ድልድይ አለ
ኮራም እንደዚህው አለ። እንደ ማንሃተን ብሪጅ ነው እንደሚባለው። እነኛ ሁሉ እንግዲህ ክሮቹ የሚተላለፉበት ዜማዎች የሚተላለፉበት ነው። እኛም ከአፍሪካ መጥተን ኒውዮርክን ተላልፈን እና ርዕሱ ራሱ በጣም ደስ የሚል ነው። ለዛ የሚገርም ካርኔጊ ሆል ትኬቱ አልቆ በሙሉ ላይ ፎቅና ታች ምድር ግንቦት አካባቢ ነውና በጣም ፀሐይ በዛበት ቀን ነው እና የዛን ጊዜ ሾው ከሰዓት በኋላ ነበር የሚቀርበው። ለክ እኔ በቃ ካባ ለብሻለሁ ከውስጥ ጃኖ ለብሻለሁ ነጠላ ጫማ ያረኩት ይሄ እግረ ጠባቡ ተነፋፋለ የጠባብ አለ ከውስጥ እና ያን ለብሼ በቃ ለባብሴ በጣም ድዩ ነው ክራሪን ይጄ ኢንሳይክሎፒዲያ ላይ እንትላ አለ ኢንካርታ ላይ ስትገባ አሁን ጉግል ስትገባ ኢንካርታ ላይ የመጀመሪያው ስትሪንግ ኢንስትሩመንት የሚል የኔ ነው ያለው እና ያን ካባ ለብስኩት በጣም ቢገርም ነው እና በቃ የዛን ጊዜ ትንሽ ጎፈር ይለኝ ዛ ወጥቼ እናንተችን በብያልኳቸው እነሱም እያሉ እኔም እያልኩ ነገር ሁሉ ከሚጠብቀው አቸናፊ በሆን ከዚያ ሁሉ ሰው አቸናፊ በሆን ከዚያ ሁሉ ሰው ከዛ ሁሉ ሰው አቸናፊ በሆንኩ ግማሹ ደወል ሲደውል ከዚህ ግማሹ ሲዘፍን ያ አዳራሽ ከለጥለጥለጥለጥ ጣለልና በቃ ደስ የሚል ሁኔታ ሲመጣ ዝናብ አንድ ጊዜ ነው ምል ኒውዮርክን እንዳለ ታይቶ የማይታወቅ በግንቦት በዛ ሙቀት ሰዓት ላይ ዝናብ ጥልቁ እንደ ኃይለ ስላሴ ጀሜካ ሄደው እንደሆኑት ማለት የሚገርም ነው። እኔ ደሞ መድረክ ላይ ወጥቼ ገና አንድ ክርስ መታ ነው ዝናብ የሚዘንበው የሚገርም እኔና ዝናብ በፍጹም ለማን ሰው እኔ አንተን ዝግጅቶቹ ግዚያቻለሁ አንተ ሁሉ ግዜ በተጫወትኩ ቁጥር ዝናብ ይዘንባል ለምን አገር አትሄድም ማለት እና የዛን ጊዜ ካንገው ተጫወት ከዛ በኋላ ትልቅ በር ተከፈተ። ያን ከሰራህ በኋላ ነው በኢንተርናሽናል ሪኮግናይዝድ አርቲስት በሚለው እውቅና ያገኘው። እሱን እውቅና ካገኘ በኋላ ያው እንደተለመደ ሁሉ ያንን እውቅና ካገኘ በጣም በርካታ የሥራ ድሎች ይከፈቱልሃልና እስቲ ከዛ በኋላ የቴት ሀገር ሄደህ ሰራ? ከዛ በኋላ በቃ ፊላደልፊያን ለቅቄ ዲሲ ገብቼ አንድ አመት ያህል ማታ ሰራ ነበር ከነግርማ በየነ ጋር አበሻ ክለብ ውስጥ ማለት ነው። አበሻ አንድ አመሰራው ነጌታቸው ካሳ ጋር ግርማ በየነ ዋው ደስ ይላል። አንዶ የማታውን ልምድ ሊየው ብዬ ከዛ በኋላ ስኮላርሺፕ አግኝቼ አንድ ዩኒቨርሲቲ ወደ ቬርሞንት ሲሄድ ከዛ በኋላ ነው እንግዲህ የካርኔጊ ሆሉንም እንትን ያደርጉት። ከዛ በኋላ በቃ በየጊዜው ዝግጅቶች ይዘጋጁልኛል ይሄዳለሁ እና በአጠቃላይ ምልህ አሜሪካን ያልሄድኩበት ስቴት ያልተጫወትኩበት ቦታ የለም ከአንድ ከሁለት ከሶስት ከአስር ጊዜ በላይ ከዛ አልፎ ተርፎ አውሮፓ እስያ አፍሪካ ድረስ በቃ ስራዬ ምልህ እዚህ ቬርሞንት አድራለሁ ነገ ውሎዬ ሌላ ስቴት ነው ተነገ ወዲያ እዛ ነው በቃ ስነሳ ብቻ የማገኘው ራሴን ልዩ አለም ነው የማየው እና ከዛ በኋላ በቃ ለተከታታይ 23 ዓመታት ያህል እንዲሁ ዝም ብዬ በአየር ላይ እና በቃ ከአንዱ ሀገር ወደ አንዱ ሀገር እየዞርኩኝ ነው የተጫወትኩባቸው ቦታዎች በጣም ትላልቅ ስም ያላቸው ቦታዎች ስመጡ ቦታዎች እንቅድመ ያው እንዳልኩ እንደነ ካርኔጊ ሆል እንደነ ኬኔዲ ሴንተር አሁን ደግሞ በቅርብ እነ ሊንከን ሴንተር አሉ ጀርመን ካልቸራል ሃውስ ደ ካልቸር ኔቨልት የሚባል አለ አውሮፓ ውስጥ ፈረንሳይ በጣም ትላልቅ ቦታዎች ውስጥ እንግዲህ ከትላልቅ ከሚባሉ ሙዚቀኞች ጋራ የመጫወት ውድድር አጋጥሞኛል። ታዋቂ ከሚባሉ የዓለማችን ወይም ከአፍሪካም ታዋቂ ከሚባሉ አርቲስቶች መካከል ከነማ ጋር የመስራት እድሉ ነበረ? ብዙዎቹ ዝግጅቶች የሚቀርቡት በእነኚህ ፌስቲቫል የሚሏቸው ናቸው፣ የሙዚቃ ዝግጅቶች ናቸው። አሜሪካ ውስጥ እንግዲህ አሉ የሚባሉ ትላልቅ የብሉዝ፣ የጃዝ፣ የፎክ፣ ካንትሪ ሚውዚክ እነዚህ ሁሉ ጋር የተለያዩ ሙዚቀኞች ጋር አብሬ ተጫውቻለሁ። እነሱ በተጫወቱበት መድረክ አንድ ላይ ሆኜ ማለት ነው። ለምሳሌ ወደ ሚሲሲፒ አካባቢ ስቴት ትላልቅ ኮንሰርቶች አሉ። እነ ጆ ጃክሰን የሚባሉ የታወቁ ብሉስ ተጫዋቾች አሉ። እነ ጃኒ ሊ ሁከር የሚባሉ አሉ። እነዚህ ሁሉ ተጫውቱበት መድረክ ላይ
بغل دغمو اندزيو ابره بمغنايت اند الناس تي في وندر يمساسلو سوقش غار كنسو غار الناس راديو طابيا بمهير كنسو غار ابرو واند اند موسيقاوچين يماورات يمچاوت عينت دي ليروش ليروش لمثالي بزي بكانتري ميوزك بتام وقنا يالاتشو اندن رالف ستانلي يمساسلو يا ماسترز اوف ذا بانجو كافريكا موسيقانيوچ قدم نتقسكو اندن ساليف كيتا علو اندن يوسف ندور علو ز ابرن بغارا يسراچو موسيقا سيدي ماله ከዚህ ደሞ ተነስተን ምን ለንደን ውስጥ አብረን ትልቅ ካንሰርት ዘጋይቶ የጃዝ ሙዚቀኞች ምን በነበሩበት እንደነ ጆርጅ ቤንሰን ደለች ልጅ አይነት ንግስት ኤልሳቤት ሆል ማለት ነው ንግስት ኤልሳቤት አዳራሽ ውስጥ የተለያዩ ሙዚቀኞች አፍሪካ አውሮፓ የእስያ ሙዚቀኞች ሁሉ ሳይቀሩ ምን በጣም ብዙ ቁጥራቸው ብዙ ይሆኑ ብዙ ታዋቂ ሙዚቀኞች ከነሱ ጋራ እነሱ በሚሰሩበት መድረክ ላይ አብሮ በመገኘት አንዳንድ ጊዜ ደግሞ አብሮም በመጫወት ጆይን ያረጋችሁ? አዎ እንደዚህ ኮላቦሬሽን? አዎ ኮላቦሬሽን ወይ አንሳምብል የሚሉት አለ በአንድ ላይ ሆኖ እየተጠና እንደዚህ አይነት የሚቀርባለ በዚህ እንግዲህ ያው አንደኛው ትልቁ ይሄ ማስተርስ ኦፍ ዘ ስትሪንግ ማስተርስ ኦፍ ዘ ባንጆ የሚለው ቱር ነው እና የተለያዩ ሙዚቀኞች ጋራ አብሮ መስራትም እድሉ ነበር ማለት ነው ከጠራቸው ሰዎች መካከል ስቲቪ ወንደር አሜሪካዊ እጅግ በጣም ታዋቂና ተወዳጅ ጥቁር አሜሪካዊ ዘፋኝ ነው እንግዲህ ካንተ ጋር ማብራቹ እንደሰራችሁ ነገርከን በፎቶግራፍም ላይ ቀደም አሳይተኸኛል እስቲ ስለ ስቲቪ ወንደር ትንሽ ነገር በለኝ ምክንያቱም አንድ የሰማሁት ነገር ምንድነው ኤሊ አከባቢ ላይ የዚ በሊትል ኢትዮጵያ ስትሪት ላይ ከሚመጡ የሆሊውድ ታዋቂ ሰዎች መካከል አንዱ ስቲቪ ወንደር ነው እንደውም ከግንባር ቀደም ነው እስከመባል ድረስና እዛም በነበርኩበት ሰዓት የተለያዩ አክተሮች ምናምን ነመተው እዚ መገባሉ ብለው ሬስቶራንት ውስጥ ፎቶዎቻቸውን ያደርጋሉና ስቲቪ ወንደር ለኢትዮጵያ የተለየ ፍቅር አለው ልበል እንግዲህ አሁን እንደተቀስከው በዚህ በትንሿ ኢትዮጵያ መንደር በመትባለው አካባቢ ሎስ አንጀለስ ውስጥ ስቲቪ ወንደር በዛ አካባቢ ይመጣል እንዲያውም አንድ ሬስቶራንት የነበራት ቅድስት የምትባል ልጅ ሷጋ ብዙ ጊዜ ይመጣ ነበር ትንሽ ቤት ናት ትንሽ ኢትዮጵያዊ ሬስቶራንት ናት እና በጣም ደስ ስለሚለው አፍሪካዊ ስሜት አለው ኢትዮጵያዊ ስሜት አለው በጣም ደሞ ማሳሰቡ ማመለካከቱም በጣም የሚገርም ሰው ነው እና በአጋጣሚ ተዋወኩኝና እሱ ሬዲዮ ጣቢያ ነበረው KJLH የሚባል ሬዲዮ ጣቢያ አለው እዛ የፕሮግራሙ ዋና አዘጋጅም ሀበሻ ልጅ ነበረች እና ፕሮግራም እንዳደርግ ጋበዘኝ ሲቪ እዛ የተለያዩ ፕሮግራሞች እዛ አዘጋጅ ነበር በዚህ አጋጣሚ ነው እንግዲህ ስቲቪ ወንደርን ያገኘው ስቲቪ ወንደር ጋር ተገናኘ ቁጭ ብለን አወራን ምን አንድ ሌሊትማ በጣም የሚገርም ነው ሌሊቱ ሙሉ ያው እየሰራ ነው ስቱዲዮን አይተው አሳይቻለሁ አዎ በፎቶ አይቻለሁ አዎ እና እዛ ስቱዲዮ ሆነን ነው እና ብዙ ታሪክ ነኝ እንጃ ምልህ መጽሐፍ የሚወጣው ነው በቃ ሲነግረኝ ነው እንዴት አይኑ እንዴት ሊታወር እንዴት እንደቻለ ከናቱ ማሐፀን ጀምሮ አውቆ በተደረገ ሁኔታ አይኑ ሊታወር እንዴት እንደቻለ ይሄን ሁሉ ሁኔታ ነው እንደዛ ነገር ነው ያለው አዎ እንደዛ ነው ያው ያለኝ ምንድነው እሱ እናቱ ማሐፀን ውስጥ እንደነበረ ብዙ ኦክሲጅን ለእናትየው ብዙ ኦክሲጅን ሰጧት የኦክሲጅኑ ኃይል ውስጥ እንትን ያደረገ ነበር ያኔ ከምና ስተት ነው እንደዛ ነው ሳይሆን ያኔ የዘረኝነቱ ባህሪው በጣም መጥፎ ነበር ያኔ የነ ማርቲን ሉተር ኪንግ አሁን ጥቁሩ እንት ላይ ስቲቪ ወንደርን ታዋለ አቦ ከማርቲን ሉተር ኪንግ ጋር ያኔ ስቲቪ ወንደር እነዚህ የታወቁ ጥቁር አሜሪካዊ በጣም አብዮቱን ያንቀሳቀሱት ሰዎች ከሰዎች ጋር ከነበሩት አንደኛው ስቲቪ ወንደር ነበር ስላንተ የተለያዩ ነገሮችን ተሰበሰብ ለጥቁር አሜሪካዊው የመጀመሪያ ፕሬዝዳንት ባራክ ኦባማ ሁለተኛ አመት የባለ ሲመታቸው ስጦታ ለከህላቸዋል የሚባል ነገርም ሰማውነት ነው አዲሱ ፕሬዝዳንት ባራክ ኦባማ ሲመረጡ ያው ለሳቸው የሁለተኛው ምርጫ በአል ምክንያት በማድረግ በጣም የተዋበች የተሽለመለመች አንድ ክራር ተሰጥቷቸዋል እንደደረሳቸውም ነግሮኛል እና ይሄ ነው እንግዲህ ታሪኩ ክራር በክራር አጣቸው በኋላ ሲጫወቱ አንድ ቀን ዝንጋብዛቸውና አገር ፍቅር ባራክ ኦባማ መጣስ ይዘፍኑ እና ያለ ማለት ምናልባት የፕሬዝዳንትነት ግዚያቸውን ጨርሰው አረፍት ላይ ሲሆኑ ያኔ በደንብ ለምደውት ምናልባት ኮንሰርት ነው ሞዴል ምን ዳ ነው አንቺ ተረጅች እንዴ ለነጋ ነው ያሉ ባራክ ኦባማ እንግዲህ አርቲስት ስለሺ ደምሴ ለዛሬው የክብር እንግዳ አድርጌ ስጋብዝህ የሰጠኸኝ ምላሽ አንድና አንድ ነው እሺ የሚለው ነበር በጣም ነው ማመሰግነው እግዚአብሔር አክብርልኝ እድሜና ጤና ይስጥ በሚቀጥለው ደግሞ በአዲስ አልበም ተመልሰን እንደምንገናኝ ተስፋ አደርጋለሁ በመጨረሻ
ማለት የምትፈልገው ነገር ካለ ተናግረህ የዛሬውን ፕሮግራም እንጨርሳለን። አዎ አዲስ ለውጥ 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 ያስፈልገናል። ለውጥ ምንድነው? በራሳችን ላይ ነው ልንለውጥ እንችላለን። ምን ጊዜም ነገሮችን በደንብ አድርገን ማየት ከቻልን ማገናዘብ ከቻልን በራሳችን ላይ እምነት ካለን ተባብረን የመስራት ጉዳይና ራሳችንን በከፍተኛ ደረጃ ላይ ማውጣት የምንችልበት ሁኔታ የማመቻቸት ደረጃ ነው የሚሆነውና ከዚህ በፊትም ለውጥ አይተናል አሁንም ለውጥ እናያለንና ምንድነው ወጣቱ ህፃናቱ ካሁን ጀምሮ በኢትዮጵያዊነቱ ኩራት እንዲኖረው በራሱ ላይ ትልቅ እምነት እንዲኖረው ለአገር ትልቅ ሀብት መሆን ይችላልና ይሄንን ሁኔታዎችን እንድንይዝ ጊዜ ኢትዮጵያዊ የሆነ መልክ ቢኖረን ኢትዮጵያዊነትን ብናደንቀው ብንማረው ብንመረምረውና ከስር ጀምረን ምንጩን ይዘን ብንነሳ ትልቅ ጠቀሜታ ሊኖረን ይችላልና ይሄም ደግሞ ባጭር ጊዜ ውስጥ ትልቅ ለውጥ እናያለን ብዬ አስባለሁ። አመሰግናለሁ። ክብራትና ክብራን ተመልካቾቻችን የዛሬውን ጆሲ ኢን ዘ ሃውስ ሾው በዚህ መልኩ ተካትላችኋል። የዛሬው የክብር እንግዳይ አርቲስት ስለሺ ደምሴ ጋሻ በራሞላ ደስ የሚል በጣም የሚማርክ አሪፍ ጊዜ ከኛ ጋር አሳልፏል። በጣም እናመሰግናለን። ዛሬ እንደዚህ ያሳመረኝ ስታይሊስቴ አዋድን ከአዋድ ፋሽን በጣም አመሰግናለሁ። ከሌሎች የABS ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ በመመኘት የዛሬውን ፕሮግራም በዚሁ ፈጽሜያለሁ። የፕሮግራሙ አዘጋጅና አቅራቢ ጆሲ ነበርኩኝ። ባይ ባይ። This song is a complaint song and my mother and my father like to argue on Sundays, Sunday morning. My mother would like to go out and get something and my father doesn't like that and he says, "Why don't you just stay home and sing and dance with me?" She says, "No, I have to go and get some water." And then this way, you know, they just go back and forth and neighbors listen to this complaint stuff and then they have their own share too. They cough. You know, when you cough in Ethiopia, it means there is something, somebody is like, when you go in front, somebody is coughing behind you, it means I am here behind you, so don't be afraid. You know, it's just like a warning stuff. So it goes like this. He says, "What a teacher, shh, aren't you set but I? ቤቱን የሰራሁት እንደው ለአንቺ አይደለም ወይ? እዚህ ተቀምጬ ምን እሰራለሁ? ውሃ ከቤት የለም ከምንጫ አመጣለሁ። ቢናገሩ አፈኛ ዘም ቢሉ ሞኝ ቢቀጥኑ ወረንጦ ቢወፍሩ ዘጦ አረ ሰው አረ ሰው ሰው አስቸገረኝ ቢናገሩ አፈኛ ዝም ብሎ ሞኝ the neighbors you say hey hey it's very easy what happened with you now the women Now the men. Or can you cough? Cough. Tayalal kushimoy wanzordo manitana. Hey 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 hey. Tayalar kushimoy wanzordo manitana. Hey hey hey. Dirawya ganishal yakabtu bashitana. Hey hey hey. Tayalar kushimoy tegwaro mazorchina. Hey hey hey. Chedinday yebere yahwalit mehirchina. Hey hey hey. Chersiya yebere baltoy malasala. Hey hey hey. Anchista mehedishi mayazishi masal. What's going on? Good. The women.
Thank you.